قارئ استاذينا يا كلل رؤس مسرادر حجا والاربان بلوغ يا كفلا كتمنى بلوكي وردا يلمات سراوچن غوبنيوم በሰው ሰራሽና በተፈጥሮው ያደጋዎች ጉዳት የደረሰባቸው የሴቶች መልሶ ለማቋቋም ከግማሽ ቢሊዮን ብር በላይ ገቢ ለመሰብሰብ ንቅናቄ መጀመሩ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። سلام تنس تلن التا عربة يكاتي تسرى مصر الشاسرة سدست يتكبراتشو يأفار تلفزيون تملكاتشو تشاچن يتلايو يو يهاجروست انا يوچ زينا وچو ودنان تمدر سبس اطلاي درسنال زينا وچو ودنان تمدرس نيبلال لغو عبرايشو كو يتادر غالو اند تكتا تلو با اكبرو تقاب بزالو يكللو رئيس مصر در حج اول عربة بولوغ ياك فلكتا معنا بدوتي وردا يلمات سرا وچن غو بنيو رئيس مصرادر حج اول عربة نا يكللو كفتنيا امراروش بلوغ ياك فلكتا معنا በዱብቲ ወረዳ ስር የሚገኙ ቀበሌዎች ላይ የተሰሩ የሽንኩርት ማሳዎችና የተለያዩ የልማት ስራዎችን ተዟዙሮ ጎብኝቷል። ሪፖርተራችን አብዱ መሐመድ እንደሚከተለው ያቀርባል። የክልሉ ሪሰ መሰደር አጃ አወል አርባና የክልሉ ከፍተኛ አመራሮች በሎጌ ክፍለ ከተማና በዱብቲ ወረዳ ስር የሚገኙ ቀበሌዎች ላይ የተሰሩ ያሉ የሽንኩርት ማሳዎችና የተለያዩ የልማት ስራዎችን ተዟዙሮ ጎብኝቷል። በዚህ ጉብኝት ላይ የክልሉ ሪሰ መሰደር አጃ አወል አርባ እንደተናገሩት የሚሰሩ የልማት ስራዎች እውቀትን መሰረት ያደረገና በክላስተር ደረጃ መሰረት እንዳለበት ተስገንዝበዋል። ከበሳል በየኔ አማሪ ባሮ ገዴ ወ አማሪ ባሮ ወዲር አቀዱ ረሚያቱ ወጣላይ ማላሜ ተከሚያለ ማለለኝ ነው። የሚሰሩ የልማት ስራዎች በክላስተር ደረጃ መሰራት እንዳለበትና የግብርና ምርቶችን በቀጥታ ከአርሶ አደሮች የሚሸመትበት የአሰራር ስርዓት እናመቻችላቸው ይገባል። የክልሉ መስኖና ቁላማ ቢሮ ኃላፊ አቶ ወላዒቲ እንደተናገሩት ጉብኝታቸው 120 ሄክታር ላይ ያረፈውን የሽንኩርት ማሳ መሆኑን አንስተው ወደ እርሻ የሚገቡትን ወጣቶች መንግስት አስፈላጊውን ድጋፍ እያደረገ እንደሚገኝ ተናግረዋል። ዛሬ ያየን ያለነው እዚህ ከነዕልቡር የምትባል ዘሎጊያ አንድ ጣቢያ ነች። ይህንን እርሻ ሽንኩርት እርሻ የምናየው አጠቃላይ 120 ሄክታር ነው። እዚህ 120 ሄክታር ላይ 23 ማህበራት ይኖራሉ። እንደገና ደግሞ እነዚህ አምራች ማህበሮች ናቸው። ከአምራች ማህበሮቹ ደግሞ ተረካቢ ማህበሮች ይኖራሉ። ተረካቢ ማህበር ደግሞ ወደ ገበያ የሚያቀርብ ማህበር ነው። እና በተቻለ መጠን እንግዲህ አሁን ወጣቱ ስራ አጥ የነበረውን ወጣት ወደ እርሻ ገብተዋል። በመንግስት በኩል ደግሞ ያው ሞተርም እየቀረብላቸው ነው፣ ትራክተርም እየቀረብላቸው ነው። እነሱም ምችልቱን ደግሞ ምርት ዘርም እንድቀርብላቸው እየተደረገ ነው። እና አሁን ከባለፈው ሲነጻጸር ያለው ለውጥና ፍላጎቱ በተሻለ ሁኔታ ላይ ይገኛል ማለት ነው። አርሶ አደር አብዱ አደን እንደተናገሩት ወደ እርሻ በገቡበት ሰዓት ከትንሽ ሄክታር መጀመራቸውን አንስቶ ለወደፊት የተሻለ ልማት ስራዎች ላይ እንደሚሰማራም ገልጸዋል። አንግ ግዕሚሴ ውቲ ውዕላ ከተንባሩ ግዕሚሴ ከዚህ በፊት ይህን ስራ ስጀምር ከትንሽ ሄክታር ነው። ለወደፊት ከዚህ የተሻለ የልማት ስራዎች ላይ ይሳተፋለሁ። በሰው ሰራሽና በተፈጥሯዊ አደጋዎች ጉዳት ለደረሰባቸው ሴቶች መልሶ ለማቋቋም ከግማሽ ቢሊዮን ብር በላይ ገቢ ለመሰብሰብ ንቅናቄ መጀመሩ የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ከኢዜአ ያገኘነው መረጃ አብዱ መሐመድ እንደሚከተለው ያቀርባል። በአገር አቀፍ ደረጃ የሚከበሩን ዓለም አቀፍ የሴቶች ቀን ማርች 8 አስመልክቶ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር አርጎጌ ተስፋዬ ለመገናኛ ብዙሃን መግለጫ ሰጥቷል። በዕለቱ ሴቶች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መብቶቻቸው እንዲከበሩና ደህንነታቸው እንዲጠበቅ በሚያግዙ የተለያዩ መርሃ ግብሮችም እንደሚከናወንም ጠቁመዋል። ሴቶችን የመብቃትና ተሳትፏቸውን የመጠናከር ስራ አንድ ዕለት ብቻ ሳይሆን አመቱን ሙሉ የሚከናወን ተግባር መሆኑን ገልጸዋል። እንደ አገር በግጭትና ሌሎች ሰው ሰራሽና ተፈጥሯዊ አደጋዎችን የተጎዱ ሴቶችን መልሶ ለማቋቋም ከግማሽ ቢሊዮን ብር በላይ ገቢ ለማሰባሰብ ታቅዶ እየተሰራ ይገኛል ነው ያሉት። የገቢ ማሰባሰቢያ ንቅናቄውን ከገንዘብ ባሻገር የአይነት ድጋፎችንም እንደሚያካትት አክለውም ገልጸዋል። የገቢ ማሰባሰቢያ ንቅናቄውን ከየካቲት 1 ቀን 2016 ዓ ም ጀምሮ በመላው አገሪቱ ማካሄድ መጀመሩን ጠቁመዋል። ዓለም አቀፍ የሴቶች ቀንን ስናከብር እለቱን ብቻ አውስተን እንዳናልፍ መሰራት ያለባቸውን ጉዳዮች ከፌደራል ጀምሮ
እስከታች ቀበሌ ድረስ ከፍተኛ ንቅናቄ ያደረግን ቆይተናል። ይህም ንቅናቄ ከየካቲት 1 እስከ መጋቢት 18 ድረስ የሚቆይ ንቅናቄ ነው። የመጀመሪያው በድህረ ጦርነት ውስጥ በሰው ሰራሽም በተፈጥሮ ምክንያት ጥቃት ለደረሰባቸውና ለችግር ተጋላጭ የሆኑ ሴቶችንና ወጣት ልጃገረዶችን በገንዘብ በሀብት በማሰባሰብ መደገፍ የሚል ነው። ስለዚህ ማርች 8ን ስናከብር ችግር ውስጥ ያሉትንም አብረን ማሰብ ይገባናል በሚል ነው ይሄንን ንቅናቄ ያካሄድን ያለ ነው። አጠቃላይ የሚሰበሰበው ሀብት ከግማሽ ቢሊዮን ብር በላይ የሚገመት ሀብት እንዲሆን እቅድ ውስጥ ተይዟል። እስካሁን የተሰባሰበው በገንዘብ እስከ 2 ሚሊዮን ነው። ሴቶቹ በአገረ መንግስት ግንባታ ሰላምና ጸጥታ እንዲሁም በአገራዊ ምክክር ላይ ያላቸውን ተሳትፎ በማጉላት ስራ ተጠናክሮ እንደሚቀጥል ሚኒስትሩ አብራርተዋል። የሴቶችን ኢኮኖሚያዊ ተጠቃሚነትን ለማረጋገጥ የብድር አቅርቦት፣ የስራ እድልና መሰል ተግባራት ላይ የተጀመሩ ስራዎችን ተጠናክሮ እንደሚቀጥሉ ተናግረዋል። 5000 ለሚሆኑ ጥቃት ለተጋለጡ ወይም ለደረሰባቸው ሴትና ታዳጊ ህጻናት የሚሆን የተለያዩ ስልጠናዎች የህይወት ክህሎት ስልጠናን ጨምሮ ወደ ቢዝነስ የሚሰማሩበትንም የክህሎት ስልጠና እንዲያገኙና ወደ ስራ እንዲሰማሩ ማድረግ ደግሞ አንዱ ቅድ ያዝ ነው። ሌላው ትልቁ በኢኮኖሚ ሴቶችን ከመደገፍ አንጻር ወደ 10000 የሚሆኑ ሴቶች በህብረት ስራ ማህበራት እንዲደራጁ ማድረግ። በእነዚህ የህብረት ስራ ማህበራት ሲደራጁ በኢኮኖሚ ራሳቸውን እንዲችሉ የምናበቃበት ነው ማለት ነው። የዘንድሮ የሴቶች ቀን ማርች 8 ሴቶችን እናብቃ፣ ልማትን፣ ሰላምን እናረጋግጥ በሚል መሪ ሀሳብ ይከበራል። ቀጣይ ሳምንት ቀናት ለዝናብ መፈጠር አስተዋጽኦ ሊያደርጉ የሚችሉ የሜትሮሎጂ ገጽታዎችን በአንጻራዊ ሁኔታ እንደሚጠናከሩ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም። ኢንስቲትዩቱ በመግለጫው በሚቀጥሉት ቀናት ለዝናብ መፈጠር አስተዋጽኦ ሊያደርጉ የሚችሉ የሜትሮሎጂ ገጽታዎች በአንጻራዊ ሁኔታ እንደሚጠናከሩ የትንበያ መረጃዎች ያሳያሉ ብለዋል። መሐመድ ዩሊሳ በተከታይነት ይዘውታል። ኢንስቲትዩቱ በመግለጫው በሚቀጥሉት ቀናት ለዝናብ መፈጠር አስተዋጽኦ ሊያደርጉ የሚችሉ የሜትሮሎጂ ገጽታዎች በአንጻራዊ ሁኔታ እንደሚጠናከሩ የትንበያ መረጃዎች ያሳያሉ ብሏል። ከዚሁ ጋር በተያያዘ በሰሜን ምስራቅ፣ በመካከለኛው፣ በደቡብ ምዕራብ እንዲሁም በስምጥ ሸለቆና አጎራባች አካባቢዎች የተሻለ ጥንካሬ ይኖረዋል ነው ያለው። በመሆኑም በበልግ አብቃይ አካባቢዎች ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚያገኙም ተጠቅሷል። በተጨማሪም አልፎ አልፎ ከሚጠናከሩት የሜትሮሎጂ ገጽታዎች ላይ በመነሳት በመካከለኛው፣ በሰሜን ምስራቅ፣ በደቡብ ምዕራብ የሀገሪቱ አካባቢዎች በአንዳንድ ቦታዎች ላይ ከባድ መጠን ያለው ዝናብ እንደሚያገኙ አሃዛዊ የትንበያ መረጃዎች ይጠቁማሉ ብሏል። በአጠቃላይ በሚቀጥሉት ቀናት ከኦሮሚያ ክልል ኢሉ አባቡር፣ ጅማ፣ ሁሉም የሸዋ ዞኖች፣ ምዕራብ አርሲና አርሲ ዞኖች፣ አዲስ አበባ፣ ከአማራ ክልል ምስራቅ ጎጃም፣ የሰሜንና ደቡብ ወሎ ዞኖች እንዲሁም የሰሜን ሸዋና የኦሮሚያ ልዩ ዞን፣ የሲዳማ ክልል ዞኖች፣ የደቡብ ኢትዮጵያ ክልል ዞኖች፣ የደቡብ ምዕራብ ኢትዮጵያ ክልል ዞኖች፣ የማዕከላዊ ኢትዮጵያ ክልል ዞኖች ከመደበኛ ጋር የተቀራረበ ዝናብ የሚኖራቸው ሲሆን በጥቂት ስፍራዎቻቸው ላይ ከባድ መጠን ያለው ዝናብ እንደሚያገኙም ተገልጿል። በተጨማሪም ቡኖ ወደሌ፣ ምዕራብ ጉጂ፣ ጥቂት የቦረና ዞን ምዕራብና ምስራቅ ሐረርጌ፣ የደቡብ ጎንደር ዞኖች፣ የባህር ዳር ዙሪያ፣ የዋግምራ ዞኖች፣ ከአፋር ክልል ዞን 1፣ ዞን 4፣ ዞን 3፣ ዞን 5 እና ከትግራይ ክልል የደቡብ ምስራቅና የምዕራብ ትግራይ ክልል ዞኖች፣ ከሶማሌ ክልል የሲቲ ዞንና ጥቂት የፋንፈን ዞኖች ቀላል መጠን ያለው ዝናብ ያገኛሉ ሲል መግለጫው ጠቁሟል። በሌላ በኩል በጋምቤላ፣ በሰሜን ምዕራብ፣ በሰሜን ምስራቅ፣ በደቡብ ምዕራብ አካባቢዎች ላይ የቀኑ ከፍተኛ የሙቀት መጠን ከ35 ዲግሪ ሴልሺየስ በላይ እንደሚሆን የትንበያ መረጃዎች ያሳያሉ። ቻይና የዓለም አቀፍ የፍትህ ፍርድ ቤት አይሲጄ የፍልስጤማውያንን ጉዳይ ችላ እንዳይል ጥሪ አቀረበች። እስራኤል የተቆጣጠረቻቸውን የፍልስጤም ክፍሎችን በተመለከተ ፍርድ ቤቱ በትኩረት ሊሰራ እንደሚገባ ቻይና አሳስባለች። የቻይና የውጭ ጉዳይ ሚኒስቴር የህግ አማካሪ ማዢን ሚን በሄንግ ኔዘርላንድ ለሚገኘው ፍርድ ቤት ፍልስጤማውያንን ለረዥም ጊዜ ፍትህ ተነፍጎ ይህም መካድ የለበትም ብለዋል። ጂንሚን አክሎም እስራኤል የፍልስጤምን መሬት በህገ ወጥ መንገድ ከተቆጣጠረች 57 ዓመታትን አልፏል ያለ ሲሆን በእስራኤል እጅ ባሉት የፍልስጤም መሬቶች ላይ ያለው የህገ ወጥነትና ሉዓላዊነትን መጣስ አሁንም አልተቀየረም ብለዋል።
الجزيرة كهيج النزق جبوا إسرائيل على دهننة واسنة كد مهنيتا كاتقوا ترتشو كفلوتشند توتات إزاز إنديست لفرد بيتو يقربتشو أبيتو تا تشاينا تك أو مالج. የተከበረሽ ተመልካቾቻችን ዜናዎቻችን በዚህ አጠናቀናል ዜናዎቹ ወደ እናንተ ማድረሱን እንደምንፈልጉ አብራችሁ ቆይታ አድርገን ነበር ከቀሪ አፓርት ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ